ከሰሞኑ የአውሮፓ ፓርላማ አባላት በኢትዮጵያ ጉዳይ ላይ አንድ ውሳኔ ሊያሳልፉ እንደሆነ ተሰምቷል ይህ ውሳኔም ለኢትዮጵያ እውነት ጀርባውን የሰጠ ሰነድ ላይ ተመረኮዘ ና እንደ ተለመደው ኢትዮጵያ ላይ ጫና የማሳደር ዝንባሌ በጽኑ የተንጸባረቀበት እንደሆነም ግልጽ ወጥቷል በትግራይ የሰብዊ ሁኔታ የሚል ርዕስ የያዘው የውሳኔ ሀሳብ ረቂቅ ተዘጋጅቶም ለአባላቱ ተበትኖ ይገኛል ጉዳዩን በቅርብ የተከታተለ የሚገኘው ብራሰልስ የሚገኘው የቤልጅየም ሉክዘምበርግ ና የአውሮፓ ህብረት ተቋማት የኢትዮጵያ ኤምባሲ የአውሮፓ ፓርላማ አባላት የተሳሳተ ውሳኔ ላይ እንዳይደርሱ በማስገንዘብ ሰነዱ የዘነጋቸው በርካታ ጉዳዮች እንዳሉ በዝርዝር ለማስረዳት ጥረት እያደረገ እንደሆነ ማስታውቋል ለፓርላማ አባላቱ ኤምባሲው በጻፈው ደብዳቤ ሰነዱ ላይ መካተት የሚገባቸው ጉዳዮች እንዳልተካተቱና የአሸባሪው ህወሀት የግፍ ድርጊቶች እንዳልተካተቱ አስገንዝበዋል ኤምባሲው በጻፈው ደብዳቤ አሸባሪ ህወሀት በአገር መከላከያ ሰራዊት ላይ በፈጸመው ድንገተኛ ጥቃት የተነሳ ግጭት መከተሉን የተዘጋጀው ረቂቅ ሰነድ እንዳላካተተውም ገልጿል በተጨማሪም የኢትዮጵያ መንግስት የተናጠል የተኩስ አቁም ውሳኔ ቢያሳልፍም አሸባሪ ቡድን በተቃራኒው ግጭትን በማባባስ ከትግራይ ክልል ውጪ በሌሎች የሀገሪቱ አካባቢዎች ወረራ መፈጸሙን ረቂቅ ሰነዱ ከግምት እንዳላስገባውም አመላክቷል በትግራይ ክልል ያለውን የሰብአዊ ድጋፍ ፍላጎት አጋኑ ያቀረበው ረቂቅ ሰነዱ በሌሎች የሀገሪቱ አካባቢዎች የደረሰውን ሰብአዊ ቀውስ ችላ ማለቱን ኤምባሲው አስረድቷል ከዚህ በተጨማሪም አሸባሪው ህወሀት በአፋርና ና በአማራ ክልሎች ወረራ ፈጽሞ ያደረሰውን የንጹሀን ግድያ አስገድዶ መድፈር እንዲሁም እንስሳትን በጥይት የመግደል ግፍ በሰነዱ ሊካተት ያልቻለና ሚዛናዊነት ያልታየበት እንደሆነ ተመላክቷል የሰብዊ ድጋፍ ጥረቱን አሸባሪ ቡድን እያደናቀፈ እንደሆነ ማየት ያልወደደው ሰነዱ የሰብዊ ድጋፍ ለማድረስ ወደ ትግራይ ክልል አቅንተው የውሃ ሽታ ስለሆኑ ተሽከርካሪዎች ያነሳው ነገርም የለም የኢትዮጵያ መንግስት በተቻለው መጠን የሰብዊ ድጋፍ ተደራሽ እንዲሆን ጥረት ቢያደርግም አሸባሪ ቡድን በሚፈጥረው እንቅፋት ጥረቱ በሚፈለገው ልክ ሊሆን አልቻለም በዚህ ረገድ ውንጀላ የሚቀርበው ሰብዊ ድጋፍ ተደራሽ እንዲሆን ጥረት እያደረገ ባለው የኢትዮጵያ መንግስት ላይ መሆኑ የተሳሳተ ግንዛቤ በምዕራባዊኑ ዘንድ መያዙንም ያሳያል በሌላ በኩል የኢትዮጵያን እውነት ማየት ፍላጎት እንደሌለውም ያመላክታል። ኤምባሲው እንዳስረዳው አሸባሪ ቡድን የሰላም ፍላጎት የሌለውና በግጭት ውስጥ መኖርን የሚፈልግ ነው ላብነትም የኢትዮጵያ መንግስት በአሁን የተቀበለውን የአፍሪካ ህብረት የጀመረውን የሰላም ጥረት አሸባሪ ቡድን አጣጥሎታል ኢትዮጵያ አርባ ሚሊዮን ያህል ዜጎችን ያሳተፈ ስኬታማ ምርጫ ማካሄዷን ያስታወሰው ኤምባሲው መንግስት መመስረቷንም ገልጿል እውነታ ሊካድ ወይም ተዛብቶ ሊቀርብ እንደማይገባ በመግለጽ የአውሮፓ ፓርላማ አባላት የኢትዮጵያን እውነት በማየትና በአግባቡ በማጤን የተሳሳተ ውሳኔ ከማሳለፍ እንዲቆ ቆጠቡም ማስገንዝበዋል አሸባሪ ቡድን የሰላም ፍላጎት እንደሌለውና ለግጭት ጥማቱ ማርኪያ ህጻናትን በጦርነት ውስጥ እንደሚማግድ መዘንጋት እንደሌለበትም ኤምባሲው አጽንኦት ሰጥቶ አስረድቷል